Thank you.
سلام السبع سلام عن سلام وان سلام مليات سلام تكلا سواس وسي ورنا سمعنا بقى عميد مولي ودزي كما تعطي ببي يفعلوا كسكاسي دو عبرت وانا هنيتا بريكس ويانا رجبت كزيلة እዛ ባንዶች የተቆጣጠሩት አካባቢ ውስጥ ነበሩ። ነፃ መሬት ማለት ነው በአማራ መካከል እና እዛ ያለ ምስክር ሁኜ የባንዶችን አስተዋጽኦና የመሪነት ፍቃድ እኔም በትግል ውስጥ በቆየሁበት ጊዜ ደግሞ መሪነት ምንድን ነው የሚሉ መጽሐፎችን ካነበብኳቸው ጋር በንጽጽር ሳይ ነበር እና ደግሞ ብዙ ጊዜ በቴሌቪዥን በዚህ በዩቱብ በምንም በእንደዚህ በክርክርም ሲነገር አንድ የተለመደ ነገር አለ። አማራ መሪ የለው፣ ፋኖ መሪ የለው እንዴ ያለው ፍቅሮች ሰማነው እና እንደ ነገር ከሰማው በኋላ መሪነት ምንድነው ሲባል አርቆ አስተዋይነት ነው፣ አስቸጋሪ ሁኔታ መወሰን መቻል ነው፣ ህዝብን ማሰባሰብ ነው፣ ሞዴል መሆን ነው፣ ራዕይ መኖር ነው እንደዚህ ይባል። ይሄው ሁሉ ነገር ሳይጭ ታዲያ የፋኖች እንቅስቃሴ በእነዚህ አሁን በገለጽኩላችሁ ትናንሽ ነገሮች ሳይ ፋኖች የሚሰሩበት ሁኔታ ባስቸጋሪ ሁኔታ ውሳኔ መወሰን የሚለውን ትልቁን ነገር ወስጄ ሳይሆን ፋኖች በእንዴት አይነት አስቸጋሪ ሁኔታ ነው አሁን ትግል የሚያደርጉት ብዬ ያሉበትን ሁኔታ ለማየት ሞከርኩ። ከአንድ ዓመት በፊት የመንግስትን ስልጣንም ለመጠበቅ በሀገራችን ላይ ጥፋት መጣ ብለው የመንግስት ጥሪ አክብረው ደባቸውን የሰሩ ሰዎች ነው። የሚወቃቸው ደግሞ ይሄ መንግስት ስልጣን ሊጠበቁበት አብሯቸው ያለ ጎዳ ውሃ እየተካፈለ ወንድሞቼ ብሎ ስንቁን እያካፈለ እንዲሁም ደግሞ ትኩስ እንጀራ ይዞ ምሽት ድረስ በሄለው ፋኖና የአማራ ህዝብ ላይ ነው እንግዲህ መከላከያ የሚባለው ከባድ መሳሪያ ያለበት ሳት የሚጠፋል። በዚህ ሁኔታ ውስጥ ሁሉም ነው ዲፋኖች ትግል የሚያደርጉት። እንዲሁም ፋኖች ትግል የሚያደርጉት ወንድሞቻቸው፣ እናቶቻቸው፣ እህቶቻቸው በተደፈሩበት ቤታቸው ላያቸው ላይ በተቃጠለበት ማህዘራቸው እየተከፈተ ጽንስ በሚወጣበት ይሄን ሁሉ መከራ መንደራቸው ሁሉ አማራ ተብሎ በተፈናቀለ ሰዎች በተሞላበት በዚህ ሁሉ ሁኔታ ውስጥ ሁሉም ነው ፋኖች የሚሉና ትግል የሚያደርጉት። እህት ያደረጉ የነሱ ባህሪ ምንድን ነው? እንግዲህ በአስቸጋሪ ሁኔታ ውስጥ ይሄ አብሮት የተካፈሉት አንዱ ጉዋዶች የተቀበሩት መከላከያ መልቶ ሊገላቸው አፈሙዝ ይዞ ይመጣል። ሲማረኩት እንዴት ያሉት ቁስሉን አጥበው ምግብ አበልተው ሐኪም ቤት አደርሰው በሰላም ወደ ቤት መሪነት ከዚህ በላይ ምን ትርጉም አለ? እናቶቻቸው ማዕዘራቸውን እየተቀደረው መንደራቸው የተፈናቃይ መጠለያ በሆነበት ሁኔታ የመንግስትን መንግስት አይጠብቃቸው መቅረፍ ከመንግስት የሆነው የመንግስት ባንክን እየጠበቁ ስራ ማስኬድ መሪነትና ትግስት ማስቸጋሪ ሁኔታ መወሰድ ከዚህ በላይ ልንክብራል። የማይተዋወቁ ሰዎች በአንድ ወረዳ ውስጥ በነማይ በዛሄድ በሸመን በዚህ ከግሎ የመጣ በዚህ ምታወ የማይተዋወቁ ሰዎች ልብ በአንድ አካልን ተገናኝቶ የማያውቁ ሰዎች ለሞት እየተከታጠሩ በዛ ቦታ ላይ ጠላት ድባቅ መምታት መሪነት ከዚህ በላይ ለመሪነት ያስተማራችሁ የተማራችሁ ሰዎች ፈረንጆች ባይዘሙ እንደሚባል ባይዲፊኒሽን የፋኖን መሪነት ኤሊሳላ በአጭር ጊዜ ውስጥ ተነጋግረው የትኛውን ቦታ በተመሳሳይ ጊዜ በተመሳሳይ አፈጻጸም አርባ ከተማ በአንድ ጊዜ የሚቆጣጠር መሪ የለውም። መሪነት ከዚህ በላይ ወታደራዊ መሪነት ከየት ይመጣል? መሬ ነው የሚባል ፋኖ መሬ ነው የሚባል መሬነትን እንደገና ከፋኖ ኢትዮጵያ የለውም
اللي قال ريفرنس من الكوري والتعامل يا دورا باس كبر يمني لك الزم يمينسا أرغواني بشاكي مانيرا يميز هذا هاري يجب يا عينت ما ينسيت يا الله سوي كمكا لمكبا كزيوارا كنسيقا عن كتل من يتواتا هذا سوال ده يجب يمس كربا لكزي مدنو كنا توشي كمس لكبان أرغواني بشاكي يكلم دانا فوبي ينبور سوي إيه سوال عاصم ليلك يا بابا يا كل كرب بالنسبة لي.
لما أقول لك
ከቻለን ማገዝ ካልሆነ ግን የልዩነት አጀንዳ ከምናነሳ አፉ መጥቷል። ፖለቲካው ይገባኛል። አሁን እዚህ ጋር ምናምን ብሎ በፖለቲካ ካምፓሽ ደግሞ የሆነ ነገር አድርጎ ማለት ይቻላል። ፖለቲካ ሲሆን እንደው ሴራ ብለን እንድንተረጉመው የሚያስረዳል። የግል ፍላጎት የምናምን እሱን አሸንፎ መውጣት ይጠይቃል። እንዲህ እንድበረታ ያደረገ ይንገራችሁ። እንደዚህ በድፍረት እንድናገር የግል ሰማሁትን በሰማችሁ በእያንዳንዱ ቀን አዎ እንደምደታ አዎ ሰባት ስድስት ቦታ ቆመው ምን ማድረግ እንዳለባቸው አውቀው እታች ያለው ዲሴንትራላይዝ ሆነ በ21ኛው ክፍለ ዘመን እስከ አፍንጫው የታጠቀና በጀት ያለውን መንግስት አርበልብደው ቅድም እንደተባለ 40 ከተማ በተሰላ መንገድ በአንድ ጊዜ መቆጣጠር ሶስቶር ፈጅቶበት የብርሃኑ ጁላቶ 40 ከተማ ከፋኖች ማጥፋት አልቻለም። በጣም ጥንቅቅ ያለ ምን ማድረግ እንዴት መታገል እንዳለባቸው ያውቃሉ። እዚህ ላይ ትንሽ ሲምቦሊክ ሊደርሽፕ ከላይ መድረግ ይሄ ፈረንጆቹ መሬት እንደሚሉት የለመዱት የሊደርሽፕ ስርዓት አይደለም። እሱን ለማምጣት የሚያስችል የሆነ መተባበር እንፍጠር። ያስወቅ ህዝብ ውስጥም ተስፋ ያደርጋል። ደግሞ ነፃ ባወጣቸው አሁኑ ባህሌን ከያዛቸው ጥቂት ወረዳዎች ጋር ይወዳደርባቸው ነው። በአብዛኛው ወረዳ ነፃ እኮ ነው፣ በፋኖች ስር ነው ያለ። እንዴት አድርገው መንግስት ያቋቁ እስክንድርን ያገል ጀግና ጀግንነት በልብ ዘመነ ከሌለ እኮ ጉዶ ነው። የእስክንድርን ጉልበት ዘመን የሚሞላው የዘመንን ጉልበት አስረስም ምሬን ሻለቃ መሳፍንትም የፈለጋችሁትን ጥሩ። ይህ አንዱ የሌላኛውን ጉልበት እንዲሞላ ማለት ማገዝ ያለብን እኔ ከሌ ነው እንትና ይሌ ነው እኔ ሶስት አንዱ ይዤ ልታ አለም አቀፍና ምዬ ነው እንጂ እዛት ሜክሴንስ ሰምታቃቸው አራቶች ጋር ደውለን በቃ እኔ እዚህ ከዲያስፖራ ገንዘብ አሰባስቤ ላካለልካለውና ኤክስ የሚባል ስም እናወጣና በቃ ይቻላል። ወደዛ ማለት በየሳምንቱ የተፈጠረው ሰምታችሁታል። ያንን ለማስቀረት ምን እናድርግ? እዚህ የተፈጠረውን ደግሞ አለመግባባቶች ለምን ለመሰብሰብ ምን እናድርግ? እዚህ በጣም ትልልቅ ሰዎች አሉና አምባሳደር ብርሃኑ መስቀል ሙተልቃ ያሰዋል። እዚያም ተለዩ እነ ፕሮፌሰር ደምስ ያለ እነ ዶክተር ገበየው አሉ እንዳላሉ ኤሉስ ወደ ስምንት አባላት ያሉት ኮሚቴ ተቋቁሞ ቅድም አበበ ሲደረስ እንደነበረው በዚህ ውጭ ያሉትን ቤት እናግባ አሉ የሚባሉ ትንሽ ልዩነቶች ተነጋግረው ፈተው የከሌ የከሌ የሚባል የለም ሲቪል ማህበር እዛ የምናምን የሚመራ ተናሩ አንዱ እዛ የሚታገለው የሞተ ያለው አንዱ ነው እየታገለ ያለው። እዚህ ያለው ጫጫታው ምናምን ትሆና ትግልህን ልዩነት ሊኖር ይችላል። የፖለቲካ ልዩነቶች አሏቸው። የተለያዩ ነገሮች ሊኖር ይችላሉ። የግል መካሄዶች ሊኖር ይችላሉ። ቶሱን አሁን የሉና ትግል የሚያደርግ ስ ልጅ ነ የምን ቅሬታ ነው? በቀደም ጎጃም እንግዲህ ጎጃም አንድ እዝ ተፈጥሯልና አንደኛው የእዝ መሪ ከእዙ መሪዎች መካከል አንደኛው አገኘሁትና እንዴት ነው አሁን ምን እየሰራችሁ ነው? ውጤቱ እንዴት ነው? ምን ሁኔታ ላይ ናችሁ? ዛሬ ሶስት ቀበሌ ላይ ሌላ ስራ ስንሰራ ይዋል ነው ምንድን ነው የምትሰሩት? አይ ቀበሌው በአብዛኛው እኛ ሀገር ያው ዜ ትራንስፖርት ደማላለ ደበኛ ምናምን የሚባል ነገር አለን እንዲሁ ዘመኞች ራክ ብሎ የሚኖርበት ቀበሌ ነበር። እዛ ወርደን ደመኞችን ስናስታርቅ የቆየ ነው። እዚህ ጋር እየተታኮሳል። እዛ ጋር ሄደው ደመኞችን አስታርቀው በጋራ ሁኗን ግፍ በደስ የሚፈላለጉ ደመኞችን እያስታረቅን ውለናል የሚሉ የፋንዶችን ድምፅ ሰምተን ዞር ስትል እዚህ ጋር የሆነ ምናምን በልዩነት ተውሯል።
እንትን አንቲ ብሎኝ ከኔ ይብለ አረብስቲ ቢመታንቶ እዛ ደረኛ የታረቀኝ ያለው ለምንዳ ጸባጣው ጆበታል እዛውቺ 3 4 ደስ የዛፍ ምናም የተወጋገስ ለጥቶ ይችላል ታሪክ ይተፋ የዘመን ልዩነቶች መቼም ዛሬ አለ እስከ ዘላለም አይደለም ይቆየው የያንዳንዳችን ታሪክ ተስፋይ ከመጣል እዚህ ብዙ ታሪክ ሳቦች ይኖራል መቼም ይስፋሉ ያስፋሉ ወገር ቤቱ ሁኔታውን ይስተካከላል ይልቅ የመጣችሁት ዝም ዛሬ ተሰባሰባችሁ በሙሉ የመጣችሁት ለራሳችሁ ስትሉ የቲንክ ለፋሙ ማለት ነው የመጣችሁት ፋኖ በመሬት ላይ የሚያደርገው ትግል እነዚያ ጀግኖች ለማክበር እና የታሪኩ አካል ለመሆን በአቋራጭ የታሪክ አካል ልትሆኑ በአቋራጭ የታሪክ አካል ለመሆን የተገኘ ነው። እነሱ ሲታገሉ የአማራ የህልውና ትግል በሚያደርግበት ጊዜ እናመሰግናለን ለማለት ተገኝተናል። እንኳን ደስ አላችሁ። የታሪኩ አካል ለመሆን ስታን መግለጽ በፍጹም አቃተኝ። አረ ነው መከራው ምሪቱ ምናምን ለምዶብን እንደሆን አላቀም እንጂ እንዴት ደስ እንዳለኝ በምን ልግለጽላችሁ? በምን ቃል ልግለጽላችሁ ደስታዬን? በምን መልክ እንዴት አርጌ ነው ማሳያችሁ? ምክንያቱም ምንድነው አንድና አንድ ብቻ ነው። ይሄ ዝግጅት የተዘጋጀው እያሸነፍን ነው፣ አሸንፈናል። አንድነን አላማችን ገብቶናል። ብዙ ለውጦች አምጥተናል። በአንድ አመት ውስጥ እንኳን የተገኘው ሌሎች 10 አመት 20 አመት የፈጀባቸው ነው። ተአምር ሰርቷል አማራ። ይሄ ተአምር ቦታ አግንቶ መታየት አለበት። የጀግኖች እኛ ያገኘነውን ሌላ ቢያገኝ ስንት ከበሮ መጥቷል፣ ስንት ተጮሃል፣ ስንት ተብሏል፣ ስንት ርችት ተተኩሷል። አብይ አህመድ የኛን ሩብ ቢሳካለት በስማም በቃ ከዛሬ ጀምሮ ንጉስ ነኝ ከፍ ሲልም ሜቢ እግዚአብሔር ነኝም ይለን ይሆናል። አማራ የተሳካለትን ያህል የተሳካለት ኃይል ቢኖር በስማም ስንት ማአት ባወራ ነበር። በጣም ኃይለኛ ስኬት አለን። አሁን ዛሬ ምናቀርብላችሁ የትናንቱን እንድታዩት ነው እንጂ ትናንት ያደረግነው አሮየ ዜና ሆኗል። ዛሬ ስንት ከተማ ፋኖ ተቋቁሟል? ስንት ከተማ ፋኖች ተቆጣጥረዋል? ስንት ተመርቀዋል? ዛሬ ምረቃ በዓሉ ብቻ የሚገርም ነው የነበረው። ቪዲዮውን አሳይቼ አልጨርሰውም። ኤቭሪዴይ ድላችንን ለእናንተ ነግረን መጨረስ አልቻልኩም፣ በበኩሌ አልቻልኩም። ህብረታችን ፍቅራ የእናንተን ቁርጠኝነት እያንዳንዳችሁ በአማራ ትግል ውስጥ ቆርጣችሁ የገባችሁበት እልህ ከፍታው ዝግጁነታችሁ ቁርጠኝነታችሁ ተገልጾ አያልቅም። እንዴት አድርጌ ነው ይህ ሁሉ ትቼ? ኦፍኮርስ ጥቃቅን ድክመት አለን፣ ኦፍኮርስ ዋና ዋና ድክመትም አለን። እሱን ብቻ ማወራበት ምክንያት ማን ነው ግንባሬ ላይ ሞኙ አበበ ብሎ የጻፈው? በምንም ታምር ድላችን ይበልጣል፣ አንድነታችን ይበልጣል፣ ማሸነፋችን ይበልጣል፣ የሰራነው ይበልጣል፣ የደረስንበት ከፍታ ከፍ ያለ ነው። ዛሬ ታዩታላችሁ። በትናንትናው ዕለት ዋሽንግተን ዲሲ ዋሽንግተን ልጅ ውጣልህ፣ ሁልጊዜ ልጅ ውጣልህ ዋሽንግተን። 30 ዓመት ኖር ያለው እዚህ በተለያዩ ጊዜዎች ብዙ ዝግጅት አዘጋጅቻለሁ። እግዚአብሔርን ለግሌ ክሬዲት ለመውሰድ አይደለም፣ ከጓደኞቼ ጋር ሁኜ የገባሁበት ቦታ ላይ ሁሉ አፍሬ አላቅም። በዋሽንግተን ሰዎች እግዚአብሔር ያክብርልኝ። የሚገርም ነው፣ የሚገርም ጉድ ነው። የሚገርም ሰው 2 ሰዓት ነው መምጣት የጀመረው፣ 3 ሰዓት ነው እኛ እንጀምራለን ያለው። ማነው ማስገባት በር መክፈት እንጀምራለን ያለው? ከቱ ኦክለክ ጀምሮ ነው የገባው። ኦልሬዲ 3 ሰዓት ከሩብ 3 ሰዓት ተኩል ሞልቷል። ከምግብ ጋር የተነጋገር ነው 3 ሰዓት ብለን እንደምንም ቢመጡልን 4 ሰዓት 5 ሰዓት መቼም ምግብ እንጀምራለን ብለን ተጨንቀን አይመጡልን። ፍርሃቱ ምኑም እኮ ነው። 5 ሰዓት ነው ምግብ አደርሳለሁ ያለን። 2 ሰዓት የመጣ ሰው 5 ሰዓት ድረስ ምግብ ማግኘት አይችልም። ፓርኪንጉ 2 ሰዓት ተኩል 3 ሰዓት ላይ ሞላ። ምን ይደረግ? ምን እኔ እኮ ምን አባቴ ልሁን? በጣም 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 በእውነት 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 የሚገርም ነው፣ የሚገርም ነው። የሚገርም የአማራ ፍቅር አየን። የሚገርም የመጡ የደቡብ ልጆች፣ የመጡ የተለያየ ብሔር ተወላጆች፣ በጣም ነው ደስ የሚለው። በጣም ነው ደስ የሚለው። በጣም እጅግ በጣም ነው ደስ የሚለው። ከምር ነው የምላችሁ።
በጣም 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 እግዚአብሔር የተመሰገነ ይሁን በእውነት።